በተወሰኑ ቀናት ውስጥ ካራቫንን ወደ አሌፖ መላክ እንችላለን። አመሰግናለሁ አቶ ጋሊኮ። የሆነ ነገር ልትነግረኝ ነበር? አንድ የምነግር ዜና አለ። መልካም ነገር እንደሆነ ተስፋ አድርጋለሁ። አንታኪያ አዲስ ስብሰባ እንደሚኖር አታውቃለህ? እና እዛ ስብሰባ ላይ መሪ ሆኜ ይገኛል። ስለዚህ አንተ እንድገፍ መልካሙን ምን ይላሉ ልጅ? ግን አላመንከኝ ማለት ነው? ዋናው ነገር ነው ያመንኩ አላመንኩ አይደለም። ግን የከተማው ሰዎች አንተን አምነው በፍጹም ድምጻቸውን የሚሰጡ አይመስልኝም። ታውቃለህ ይሄንን አስተያየትን አስተውሰዋል። መቼም ቢሆን አረሰው ማክሱዴን ለማግባት ስፈልግ ልክ እንደዚህ ነበር ያየኝ። በጭራሽ አላመንከኝ። እንደውም አንተ የዛኔ እብድ ሆንኩላ መስሎ ነበር። ከናን ግን ዛሬ ነው ሙሽራኒ የወይዘሮ ማክሱዴ ባል፣ በተጨማሪም የሱቅ ስራው ላይ ሸሪክ ነኝ። ስለዚህ የፈለኩት ማድረግ ይችላል። አቶ ጋሊ ተግባባ? አባይ አሁን ለተረዳኝ ይገባል። ለምን ነው ዘታ? ምን ሆነ? አዚዝ ልጅ ባንስቷታልና ከኔ ደብቋታል። ሚስቴን ከኔ ደብቆብኛል። ልጅቷን ካደረካት ነገር በኋላ ይሄ ይደንቃል። ምንም ነገር ብታሳልፍ ይገባል። እና ተረዳኝ ማለት እኔ ልጅ ምን አድርግ ነው የምትለኝ? ምን አድርግሽ? አባዬ አዚዝ ልታናገረው ይችላል። በእናንተ ማል ነገሮች ጥሩ ላይ ናቸው። አንተን ይሰማል። ዲሩባን ያለችበትን ካጣራልኝና ምን ማድረግ ይችላል? እንዴት ነው መረዳ? ምን ላድርግ? ልጅቷን እንደዛ ባታደርጋት ኑሮ እንደዚህ ያለ ነገር ውስጥ ባልገባ። ሁላችሁም ከፍቅሬ ልትነጥሉኝ እየሞከራችሁ ነው። ግን ይህ እንዲሆን አልፈቅድም። ልታነጣጥሉን አትችሉ። ትዕግስተኛ አድርገኝ። ምንድን ነው ማደርግ? እንዴት ትሄዳለች አያቴ? አደም ሁሉም ቦታ እየፈለጋት እኮ ነው። እኔ ራሴ አረጋግጥ ነኝ። እንዴት አስቆማታለሁ? እሄዳለሁ ብላ ተነስታ ሄደች። ምን ማድረግ እችላለሁ? ኤፍና እና ስትሄድ ምንም ያለችው ነገር የለም? ወዴት እንደምትሄድ አልነገረችሽም? ሄጄ ላዚዝ ልንገረው፣ እሱ እንደምንም ብሎ ያገኛታል። ኤፍና እኔ ልሂድ፣ እናንተ አውሩ። ዲሩባ የት ሄደሽ ነው? አደም ሁሉም ቦታ እያፈላለገሽ ነው እኮ። ቢያገኝሽ ምን ልታደርጊ ነው? ጉዳይ ነበረኝ እና ደግሞ አላየኝም። ለምንድን ነው የመጣሽው? አዚዝ ከከተማ እንድትወጪ ሊያደርግሽ ነው። አውቃለሁ። ልጁስ ምን ሊሆን ነው? ቆይ ዲሩባ፣ የልጁ አባት አደም ነው። ምንም ነገር አትነግሪውም? ልጁን ይዘሽ ልጠፊ ነው? አደም ጥሩ ባል አይደለም እና አባትም መሆን አይችልም። እሱም ማስተዋል የምትች ይመስለኛል። ኤፍናት፣ በደንብ ማስተዋል አለብሽ። ላዚዝም ምንም ነገር አትነግሪውም? በዛ ላይ ልጅ የሚባል ነገር የለም። ልጅ የለም? ምን ማለት ነው? ህይወቴ እንደዚህ አደጋ ላይ ሆኖ ቆየት የሚሄድ ነው የሚመስልሽ? አይ እንደዛ አላደረግሽም፣ አታደርጊውም። ያ ማለት እዛች ሴትዮ ጋር አልሄድሽም አይደል? ሄጃለሁ። ሰላም አቶ አዚዝ፣ እንኳን ደህና መጣ። የምትፈልገው ነገር አለ? አንድ የምጠይቅ ጥያቄ አለኝ። ፈረስና ጋሪ አለ? እቃዎችን ታጓጉዛለህ? ልክ ነው ጌታዬ። ምንጣፍ ልትጭን ፈልገህ ነው? አይ የሆነ ሰው ከከተማ ለማስወጣት ፈልጌ ነው። ግን ችግር ውስጥ ያስገባኝም አይደል? እንደዛ አይደለም። ያንን ሰው ለአንተ አደራ ለመስጠት እፈልጋለሁ። አመሰግናለሁ ጌታዬ። አታስብ፣ በቃ አደራህን በደንብ ነው የምቀበለው።
ካደረስካት በኋላ ተጨማሪውን ሰጣለሁ። እሺ እሺ ጌታይ። ዛሬ ማታ የከተማው መውጫ ጋር እንገናኝ። እሺ አደራ ለማንም እንዳትናገር። እሺ ደህና ዋል። ወይኔ አበቃልን በቃ። ይሄ ወንበዴ ፔር ቤታችንን ለመሰቃቀለው ነው። ከዚህ ቀን በኋላ ሰላም ልናገኛ አንችልም። ሁሉም እኛ ላይ ናቸው። ቆይ እንደዚህ በችኮላ ክፉ ክፉን አታስቡ። ይሆነ መላ ይገኛል ተረጋጉ። ሁሉንም እዳችንን አመጡብን። እሱ ሳይበቃ ደግሞ ለመክፈያ አንድ ሳምንት ነው የሰጡን። አታስቡ እኔ ከፍልላችኋለሁ። በሱ እዳችሁን ትከፍላላችሁ። ፈጣሪ አንተና ብሶ ይባርክ ጌታዬ። እኛስ እሺ እንከፍላለን ግን እስኪ አስቡ ሌሎቹስ እነሱ በመናቸው ሊከፍሉ ነው ጌቴ? አው ኑሪ ልክ ነው። እነሱም ልክ እንደኛ ብዙ ዳ ነው ያለባቸው ወንድሜ። እነሱስ ምን ሊሆኑ ነው? እንዴት ሊከፍሉ ነው? አሁንስ በዛ ጌቴ መቼ ነው እነዚህ ፈረንሳዮች ጭካኔ የሚያበቃው? ይሄ በላይነት እስካለ ድረስ እንግልቱ አያበቃም። ዛሬ ዳ ነው ነገ ደግሞ ሌላ ነገር ይሆናል። ልክ ነህ ጌታዬ። ዜጎቻችን ከሚገባው በላይ ተሰላችተዋል። ይህ ነገር እስከ መቼ ነው የሚቀጥለው? ዛሬ ማታ ለዚህ ጭካኔ አንድ እርምጃ ወስዳለሁ። ምን ልታደርግ ነው ጌታዬ? ዛሬ ማታ እዚህ ስብሰባ ይኖራል እና ለአፈ ጉባኤነት ራሴን እጫወታለሁ። በጣም ደስ ይላል። ደስ የሚል ነገር ነው። ፈጣሪ አንተን ይባርክ ጌታዬ። ጌታዬ ፈጣሪ ይርዳ። ፈጣሪ ካንተ ጋር ይሁን። እንኳን ደስ አለ። አመሰግናለሁ። ሁሉም ነገር ሰላም ይሆናል ያድርጉ። አዚዝ እንዴት ብለኔ ሁሉንም ሰው ዳም ተሸፍነው ሱቁ ውስጥ ችግር እንዳለብን ታውቃለህ። በዛ ላይ ደግሞ አደም የሱን ድርሻ ለዛው ሮበላ ቢሰጠውስ ከዛ ምን ይሆናል? ታውቃለህ አዚዝ በምን እርግጠኛ ልትሆን ትችላለህ? አደም ድርሻውን ለመስጠት ቢያስብ ኖሮ እስካሁን ያደረገው ነበር። እኔ እንጃ፣ እኔ ደስ የሚል ስሜት አይሰማኝም። እንደውም ዲሩባን ለማግኘት ድርሻውን ይጠቀምበታል። ስለዚህ ዝም ብሎ ሄዶ በቀላሉ ለፔር አይሰጠውም። ዲሩባ፣ ስለ ዲሩባ ካነሳ አይቀር እሄዳለሁ አለች እንዴ? ትሄዳለች፣ ሌላ አማራጭ የላትም። አደም ተናዶ ሙሉ ድርሻውን ለፔር ቢሰጠው እስከዛ ምን ልንሆን ነው አዚዝ? ስለዚህ ነገር አይሰማም። ከአደም ድርሻዎቹን የምቀበልበት ዘዴ ይፈልጋለሁ። በመስኮት በኩል አይቼ ነው። ከጀርባሽ የሆነ ነገር ደብቀሻል አይደል? ምንድን ነው? ልጅነቴ፣ ባለፈው የተናገርካቸው ቃላቶች አሁንም ጭንቅላቴ ውስጥ አሉ። ከናን ማለቴ ልጅነትሽን ልመልስልሽ አልችልም ብለህ ነበር። ከዚህ በኋላ ምናልባት ልጅነቴንና አስተዳደጌን አካፍልሃለሁ። ግን ይሄን ልወስደው አልችልም ማክሱዴ፣ አንቺ ነው። እሰጥሃለሁ አላልኩህም፣ አካፍልሃለሁ ነው ያልኩት። መጀመሪያ ማሸነፍ አለብህ። እኔም እነዚህን ሁሉ ያጠራቀምኩት በማሸነፍ ነው። በነገራችን ላይ ጎበዝ ተጫዋች ነሽ። ስለዚህ እንጫወትና ከዛ ማን እንደሚያሸንፍ እናያለን። እንደምታሸነፊ እርግጠኛ ነሽ? በደምብ። ስሚ፣ ስትሸነፊ ግን ማኩረፍ ምናምን የለም እሺ? አይ አይ፣ ምንም አታስብ። እሺ፣ መጀመር እንችላለን። አንዱ ምረጥ። እኔ ሰማያዊ ነው የምፈልገው። እሺ። እሺ፣ እንጀምር።
ሁሌ እንዳስደምምሽ ነው ማክሱዴ። ለምን? ሰዎች በአይን ከመታዩት በላይ ናቸው ከናን። ምንም ቢሆን ደግሞ ከናን በሁለት ወንዶች ተከብቤ ነው ያደኩት። ሁሌ ከወንድሞቼ ከአዚዝና ካደም ጋር እንደ ተወዳደርኩ ነበር እንደ ሴት አልነበርኩ። ትልቅ ዛፉ ለመውጣት አስተምሮኛል። አንቺ? አዎ። አዚዝና አደም ግን ዛፍ ላይ እንደኔ መንጠልጠል አይችሉም። በአካባቢ ያለ ትልቅ ዛፍ ጫፍ ላይ ወጣና ከስር ሆኖ ሲያዩን ቅጠሎቹን አራግፍባቸው ነበር እና በጣም ይናደዳሉ። ይገርማል ግን ስትታይ እንደዛ ትመስል። እንዴት ነው ታዲያ የሚመስል? አንድ አበባ አለች በጣም የምትገርም ናት። ስትነካያት ሰብሰብ ትላለች። ምን ነበር የምትባለው? ስማ ምን ነበር ጠፋችብኝ። አይናፋሩ አበባ። አይናፋሩ አበባ። ምን ነው ስለተሸነፍክ አዘንክ እንዴ? አይ የሆነ ነገር እያሰብኩ ነው። ወደፊት ዛሬ እንደተሸነፍኩት እንደማልሸነፍ ተስፋ አደርጋለሁ። ወደፊት ምን የተለየ ነገር አለ? ማክሱዴን ይወስኛለሁ እና የአዲሱ ስብሰባ ኮሚቴ አባል ለመሆንና ለእጩነት ተመዝግቤያለሁ። ሁላችሁም እንደምትደግፉኝ ተስፋ አደርጋለሁ። አዎ ለኛ ሰውስ ጥሩ ነገር እያደረክ ነው አይደል? ስለዚህ እኔም ያቅሜን ለማድረግ ሞክራለሁ። አታስብ። አመሰግናለሁ። ደህና ደሩ። መልካም ምሽት። ደህና ደሩ። ደህና ደሩ። እህቴ ይፍነን። መልካም ምሽት። ጌታዬ መልካም ምሽት። መልካም ምሽት። ዲሩባን መቼ ነው የምትወስዳት? ሲጨልም ወስዳታለሁ። አዎ። ይሄ ነገር ግን የሚያልቅ ይመስልሃል እንዴ? አዎ ያልቃል። መቼ ነው የሚያልቀው? አላውቅም። ግን አደም ስለዚህ ነገር ሲሰማኛል ቢያሳድደንስ? መምጣት ይችላል። የማይሆን ነገር ቢያደርግስ? አዚዝ እሱ እንዲፈጠር አላደርግም። ይሄ ይጠብቀናል። እንዴት አወቅ? የሆነ ወቅት ይዤው ነበር። ቆይ መቼ? በሕይወትና በሞት መካከል እያለሁ። ይህንን ያዘው አዚዝ። እና ያሰብኩት ለአንቺ ስል ተመልሻለሁ። ስለ እሱ ልነግር ነበር እኮ። ነግረሽኛል እኮ። ታስታውሰዋለህ? እስር ቤት እያለሽ ነግሬሽ ነበር። አንቺን ከዘመናት በፊት እንደማውቅሽ ነው የሚሰማኝ። ልጆች እያለን ገና ያኔ እንተዋወቅ ነበር።
ሁሉም ነፍሶች ሲፈጠሩ አንድ ላይ ይሰበሰቡና ፈጣሪን ያገኙታል። ከኛ ዓለም የተለየ ነው። ብዙ አይነት ሰው አለ። እና ሁሉም የፈለገውን ነገር ሳይፈራ መናገር ይችላል። ሰዎች እዛ ነው ፈጣሪያቸውን የሚተዋወቁት ማለት ነው። እናም እንዲህ ይባላል፣ ለብዙ ሰዎች ከፈጣሪ ምስጢር ይሰጣቸዋል። የኛ ነፍስ ምስጢርን ይዛለች፣ ግን ያንን ጭንቅላታችን ይረሳል። ልብ ደግሞ መቼም አይረሳም። እዛ ቦታ ይችላል ይፍናል። እንዴት አወቅ እዚህ ያለው ይረሳል ብለሃል? አእምሮ ይረሳል፣ ግን ልብ ምንም ነገር ያስታውሳል። የሆነ ጊዜ ላይ ያ ሰው ህይወታችን እንደሆነ እናውቃለን። ፏፏቴው ጋር አይን ላይ ስንገጣጠም ነፍሴ በደንብ አውቃሻለች። ለዚህ ፍቅር ወረቀትን ታስቀምጫለሽ፣ ትውስታን ታስቀምጫለሽ። ግን አንዱም ታውቂያለሽ አያስፈልግም። ዋናው ነገር እዛ ላይ ልባችን አንድ ላይ መጣመሩ ብቻ ነው። ዋናው ነገር እሱ ነው። ተጣምረናል እንዴ? አዎ። እና ደግሞ በቀላሉ የሚሰበር ጥምረት አይደለም። አዎ ተናድጄብሽ ይሆናል፣ ተናድጄብሻለሁ። ይህን እንዴት መቼ እንደሚጠፋ አላውቅም። የሆነ አካል ተናዶብሻል፣ ግን ሌላኛው አካል ደግሞ እኔም በሆን ተመሳሳይ አደርጋለሁ ይለኛል። እዚህ ጋር አንድ ልታዩ ያልቻልሽው ነገር ሞትን እንደምመርጥ ነው። አዚዜ የምትሞተው አንተ ብቻ አይደለም። አንተ ከሞት ግን የምሞት ነበር እኮ። ብዙ ስህተቶችን ሰርቻለሁ። ምናልባት አንቺን እንደሚገባሽ አልተንከባከብኩሽ ይሆናል። በግብዝነትም ተውጬ ሊሆን ይችላል። ምናልባት አደምም ልክ ይሆናል። ጀግና ለመሆን ፈልጌ ነው። ብዙ ስህተቶችን ሰርቻለሁ። ሰው ነኝ፣ እሳሳታለሁ። አንቺ በማንኛውም ሁኔታ ሁሌም ከጎኔ ነሽ ይፍናል። ዛሬ እኔ ካጠገብሽ ነኝ። ይህንንም አብረን ለማለፍ እንሞክራለን። ጊዜ ብቻ አስጭኝ። እሺ እሺ። አሁን ዲሩባን ከዚህ መሸኘት ነው። ፈጣሪ ይርዳ። ታውቃለህ፣ ዛሬ የማታውቀው ቦታ ከኔ ጋር ብቻችንን ልወስድ አልፈልግም። ግን እዚህ ህይወትን ለመልመድ ትቸገራለህ።
አሁን እኔ እናንተ ብቻ ነን። ለሊሩባ አዚዝ መጥቷል። ድልሩባ ዝግጁ ኮንሽ እንሂድ። ሁሉም ዝግጁ ነው። ደህና ሁኝ። አመሰግናለሁ እናቴ አዲስ። ከናን አደም የት ነበርክ? ከጧት ጀምሮ ስፈልግ ነበር። ምን ነው? ለምንድን ነው የፈለከኝ? ከአባት ጋር ያወራውን ነገር ከሰማው በኋላ ስላንተ ማሰብ ላቆም አልቻልኩ። አንተ ላይ ተደረገብን ነገር ለመቀበል አልቻልኩም ወንድሜ። ልክነ ግን ሁሉንም በቀላቸዋል። መጀመሪያ ዲሉባን ላግኛት። አዎ ተበቀላቸዋል። ታደርጓል። መጀመሪያ ሚስተን አግኛት። አዚስ ከኔ ደብቋታል። አዚስ ዛሬ ማታ ዲሉባን ከከተማ እንድትወጣ ያደርጋታል። ምን?